ቀጣዩ ዝግጅታችን እንለፍና አንድ የውጭ ሀገር ዜጋ ነው እንግዳ አድርገን ለዘንድሮ የፋሲካ በዓል ልዩ የመዝናኛ ፕሮግራማችንን የጋበዝነው የውጭ ሀገር ዜጋ ነው ግን የጋበዝነው ከባህር ዳር ከተማ ነው ዛሬ ነው በአውሮፕላን አዲስ አበባ የደረሰው እዚህ በመካከላችን ይገኛል ትኩሜ ወደ መድረክ አንዴ እንድትመጣ ጎጃሜው ትኩሜ እዙ ትኩሜ በትውልድ ጃፓናዊ ነው በአንድ የጃፓን ድርጅት ለበጎ አድራጎት ስራ ወደ ኢትዮጵያ በመምጣት በአስተማሪነት የሳይንስ መምህር ነህ አይደል? እኔ ሳይንስ አስተማሪ ነኝ። ሰርተዲንግ እኛ ዛሬ በዛ ሙያው አይደለም እዚህ የጠራ ነው። እንደምትሰሙት በጣም የሚገርም አማርኛ ነው የሚያወራው። ከመጣ አንድ አመት ከስድስት ወር ብቻ ነው የሆነው። ተጨማሪ ስራ አለው። ዛሬ እዚህ የጋበዝነው በተጨማሪ ሙያው ነው። ባህር ዳር ከተማ ውስጥ ምንድነው የሚሰራው? እንግዲህ ቀደም ሲል ከተጠቃቀሱት ሙያዎች በተጨማሪ ቀንቀን ያስተምራል። ማታ ማታ ደግሞ ወደ ባህር ዳር የሚሄድ አጋጣሚ የነበራችሁ ሰዎች ካላችሁ ጨጨሆ የሚባል የባህል ምሽት ቤት አለ። እዚያ ተወዛዋዥ ነው። መቼ እና እንዴት እንደጀመረ ራሱ ይንገረን። ትኩሜ መቼ ነው ጨጨሆ የጀመርከው? ለምንስ ነው እዛ መስራት የጀመርከው? አይ ከዛሬ ፍረት ዋር ባለፈው አው ከሁለት ወር በፊት ውዝዋዜን ጀመርኩ ነው። ለምን ውዝዋዜን መጀመር ፈለክ? ለምን መክነትም አንድ ጊዜ ለተዝናና ጨጨሆ ነበርክ እና ያ ባራቤት ጋ አንተ እስክስተ ባታም ጎበስ ነበር ስራዚ እዚ ስራ ደሞዝ ደግሞ ይከፋላል ስራ እንጂ እንደዚህ ብሎ ነበረ። እኔ ፈገደኛ ባጎ ፈገደኛ ስራ ሆና ደሞዝ አርፈሪግም ደሞዝ ከሌለ ይሰላለሁ ብዬ ነበረ እና ቅዳሜ ይሰላለሁ። መጫወት የምትችለው ምን ምንድን ነው? ጎጃም፣ ሶቆጣ፣ ጎንደርኛ፣ ትግራይኛ፣ ጉራጌኛ፣ አዊኛ ትንሽ ሞክላለሁ። አዎ ትወደው? የትኛውን ነው የምትወደው? ሶቆጣ እና ጎጃም። ማግኔትም እኔ ጎጃም ነኝ። መቼ ነው ወደ ሀገር የምትመለሰው? በመስከረም ወደ ጃፓን እሄዳለሁ። አዎ መስከረም። አሁን ከሶስት ወር በኋላ አይመስለኝም። ሶፍትዌር በእውነት አምስትዋር? እሺ አምስትዋር። ምን አርባት? አዎ ሶፍትዌር አይመስለኝም። የክርስትና ስምህ ማን ነው? ወንድ ሚካኤል። ኢትዮጵያ ለአንድ አመት ከስድስት ወር ብቻ ነው የቆየኸው። ግን የኢትዮጵያን ጭፈራም ቋንቋንም በአንድ አመት ከስድስት ወር በደንብ ችለህ ለዚህ ለፕሮግራማችን በቅተሃል። ሌላ ስለ ኢትዮጵያ ያየኸው ደስ የሚልህ የምትነግረን ነገር አለ? ሁሉም ነገር ይበዛታለሁ። እገሩ ሰዎች እና ቡና፣ ሻይ፣ ማኪያቶ፣ ቦምቦሊኖ፣ እስኩስታ እና ኦርቶዶክስም በጣም ይበዛታለሁ። አዎ ትዳር ለመያዝ አላሰብክም ታዲያ? እዚህ ለማግባት ሚስት ነው አላውቅም። ምናልባት ሀበሻዊት፣ ምናልባት ጃፓናዊት፣ ምናልባት አረብ ጋና ነው። አዎ አዎ። እንዴት ነው የምትሆነው? አሁን ከአምስት ወር በኋላ ወደ ጃፓን ልትመለስ ነው። ትችለዋለህ? ናፍቆቱ፣ እስክስታው፣ ሰው እንዴት ነው የምትሆነው? ምንድን ነው ያሰብከው? ኢትዮጵያ ምግብ ቤት ጃፓን ውስጥ አለ። አዎ ስለዚህ ምግብ ቤቱ ላይ እስክስታ ይሰላል። ትልቅ ቢዝነስ ነው። አሁን ምን ሙዚቃ ይከፈት? የትኛው ሙዚቃ ንክፈትና ትጨፍራለህ? አሁን ነው ጎጃም ያ አሸብር ባላይ እኔነኛለ። ስለዚህ እኔነኛለ ብለህ ትጨፍራለህ። ከዚህ ውስጥ እኔነኛለ ሰው ካለ መጥቶ ይወዳደራል ካንተ ጋር? ተወዛዋዦች ካላችሁ አስቡበት። እዚህ መጣችሁም ከትኩሜ ጋር አብራችሁ ብትጨፍሩ ደስ ይለናል። ንጋት ሙዚቃውን ክፈትልንና እንጀራ እኔነኛለ እንጀራ እኔነኛለ
የበላይ ልጅ ነኝ የዛ ሳተና የሰመጥሩ ቆራጡ ጀግና ይሰለፈና ፍረስ ከግረኛ እኔ ነኝ አለ ይሞክረኛ ኩሜ በነገራችን ላይ ስልክ ስትደውሉለትም ስልኩንም ያነሳ ወዬ ብሎ ነው አቤት አይልም። የትኛው ጭፈራ ነው ቀላል የትኛው ጭፈራ ነው የሚከብድ ከምትችላቸው ውስጥ? እኔ ሶኮታ ሶኮታ ይወጣል እና በጣም ሶኮታ ትወዳለህ ነው? እወዳለሁ። አዎ። የሚከብድህስ የትኛው ነው? የሚከብድህ ነው ጎጃም ጎጃም እንቀጥቀጥ ጎጃም እንቀጥቀጥ። ትኩሜ ጨጨሆ ስትሰራ ቅዳሜ ቅዳሜ ማታ ሁሌ እንግዶች ይመጣሉ አንተ ስትጨፍር ያሉ ደሞዝ አልፈልግም ባህሉን ወድጄ ነው ምጨፍረው ብለሃል ምን ይላሉ ስትጨፍር ይሸልሙሃል ምን ብለው ይሄዳሉ? አራስ ጋሪት ያክ ኮባስ በጣም አንተ ጓደኛዬ እንደዚህ ብሮ ነበር እና አንዳንድ ጊዜ ሽልማት አዎ አለ ግን አሁን ቦክስ ላይ ሽርማ የመጨረሻ እኔ ለጨጨሆ ተረተኛዎች ይጋብዛለሁ ምክንያቱም እኔ ፈቃደኛ ስለሆነ ሰርማሞ አርፋሪግም እና ጨጨሆ ሰራተኛዎች ጎባስ እና በጣም ትርጓደኛዎች ናቸው። ስለዚህ የመጨረሻ ላይ አዎ ይጋብዛቸው። ጭፈራ ማን ነው ያስተማረ? ጭፈራ ነው ጭፈራ ደግሞ ያ ትምህርት ቤት ልጆች እና ጨጨሆ ላይ ሶኮታ ደግሞ ጋሽማ ኮነንት አዎ እና ጎጃም እና ጎንደርኛ ደግሞ ወሰኝ ፋሲል ብዛየው። የምናጠናቅቀው እስክስታ ያስተማረው ጋሽ መኳንንት ያለው መኳንንት መለሰ የሰቆጣ ድምጻዊ በሰቆጣ ጭፈራ የሚታወቀው ሶራ ላይ ያለው አሁን ሰቆጣ ነው። ትንሽኮ ልብስ ይቀያያል ስቀየረት መጣለይ ሰቆጣ ሁሉም በየባህሉ በየ
ኩሚ በጣም እናመሰግናለን እሺ እናመሰግናለን እኮ አንደርሳችሁ ይጋብዛለሁ ማክነትም እና ፈቀደኛ ስለሆና ሸርማሞ አርፋሪግም እና ተጨው ሰራተኛዎች ጎባስ እና በጣም ትርጓደኛዎች ናቸው ስለዚህ የመጨረሻ ላይ አዎ ይጋብዛችሁ ጭፈራ ማን ያስተማረ ጭፈራ ጭፈራ ደግሞ ያ ትምህርት ቤት ልጆች እና ተጨው ላይ ሶኮታ ደግሞ ጋሽ ማኮነንት አዎ እና ጎጃም እና ጎንደርኛ ደግሞ ወሰኝ ባሲር ብዛየው የምናጠናቀቀው እስክስታ ያስተማረው ጋሽ መኳንንት ያለው መኳንንት መለሰ የሰቆጣ ድምጻዊ በሰቆጣ ጭፈራ የሚታወቀው ሶራ ላይ ያለው አሁን ሰቆጣ ነው ፍንሽኮ ልብስ ይካያል ልብስ ቀይረት መጣለይ ሰቆጣ ሁሉም በየባህሉ በ ዜጋ ነው እንግዳ አድርገን ለዘንድሮ የፋሲካ በዓል ልዩ የመዝናኛ ፕሮግራማችንን የጋበዝነው የውጭ ሀገር ዜጋ ነው ግን የጋበዝነው ከባህር ዳር ከተማ ነው ዛሬ ነው በአውሮፕላን አዲስ አበባ የደረሰው እዚህ በመካከላችን ይገኛል ትኩሜ ወደ መድረክ አንዴ እንድትመጣ ጎጃሜው ትኩሜ እዙ ትኩሜ በትውልድ ጃፓናዊ ነው በአንድ የጃፓን ድርጅት ለበጎ አድራጎት ስራ ወደ ኢትዮጵያ በመምጣት በአስተማሪነት የሳይንስ መምህር ነህ አይደል? እኔ ሳይንስ አስተማሪ ነኝ። ሰርተዲንግ። እኛ ዛሬ በዛ ሙያው አይደለም እዚህ የጠራ ነው። እንደምትሰሙት በጣም የሚገርም አማርኛ ነው የሚያወራው። ከመጣ አንድ አመት ከስድስት ወር ብቻ ነው የሆነው። ተጨማሪ ስራ አለው። ዛሬ እዚህ የጋበዝነው በተጨማሪ ሙያው ነው። ባህር ዳር ከተማ ውስጥ ምንድነው የሚሰራው? እንግዲህ ቀደም ሲል ከተጠቃቀሱት ሙያዎች በተጨማሪ ቀንቀን ያስተምራል ማታ ማታ ደግሞ ወደ ባህር ዳር የሚሄድ አጋጣሚ የነበራችሁ ሰዎች ካላችሁ ጨጨሆ የሚባል የባህል ምሽት ቤት አለ እዚያ ተወዛዋዥ ነው መቼ እና እንዴት እንደጀመረ ራሱ ይንገረን ትኩሜ መቼ ነው ጨጨሆ የጀመርከው ለምንስ ነው እዛ መስራት የጀመርከው አይ ከዛሬ ፍረት ዋር ባለፈው አው ከሁለት ወር በፊት ውዝዋዜን ጀመርኩ ነው ለምን ውዝዋዜን መጀመር ፈለክ ለምን ማክነትም አንድ ጊዜ ላ ተዝናና ቸጀሆ ነበርክ እና ያ ባራቤት ባራቤት ጋ አንተ እስክስታ ባታም ጎባስ ነበር ስራዚ እዚ ስራ ትኩሜ ወይ በነገራችን ላይ ስልክ ስትደውሉለትም ስልኩን የሚያነሳ ወይዬ ብሎ ነው አቤት አይልም የትኛው ጭፈራ ነው ቀላል የትኛው ጭፈራ ነው የሚከብድ ከምትችላቸው ውስጥ እኔ ሶኮታ ሶኮታ ይወጣል እና በጣም ሶኮታ ትወዳለህ ነው እወዳለሁ አዎ የሚከብድህስ የትኛው ነው የሚከብደው ነው ጎጃም
ጎጃም እንቀጥቀጥ ትኩሜ ጨጮሆ ስትሰራ ቅዳሜ ቅዳሜ ማታ ሁሌ እንግዶች ይመጣሉ አንተ ስትጨፍር ያሉ ደሞዝ አልፈልግም ባህሉን ወድጄ ነው ምጨፍረው ብለሃል ምን ይላሉ ስትጨፍር ይሸልሙሃል ምን ብለው ይሄዳሉ አራስቲ ጋር እየጠየቀ ኮባስ ፈታ አንተ ኮትኛል እንደዚህ ብሮ ነበር እና አንዳንድ ጊዜ ሽልማት አው አለ ግን አሁን ቦክስ ላይ ሽርማ የመጨረሻ እኔ ለጨጨሆ ተራተኛዎች አላውቅም ምናልባት ሀበሻዊት ምናልባት ጃፓናዊት ምናልባት አላውቅም ጋና ነው አዎ እንዴት ነው የምትሆነው አሁን ከአምስት ወር በኋላ ወደ ጃፓን ልትመለስ ነው ትችለዋለህ ናፍቆቱ ስክስታው ሰው እንዴት ነው የምትሆነው ምንድን ነው ያሰብከው ኢትዮጵያ ምግብ ቤት ጃፓን ውስጥ አለ አዎ ስለዚህ ምግብ ቤት ላይ ስክስታ ይሰላል ትልቅ ቢዝነስ ነው አሁን ምን ሙዚቃ ይከፈት የትኛው ሙዚቃ ንክፈትና ትጨፍራለህ አሁን ነው ጎጃም ያ አሸብር ባላይ እኔነኛለ ስለዚህ እኔነኛለ ብለህ ትጨፍራለህ ከዚህ ውስጥ እኔነኛለ ሰው ካለ መጥቶ ይወዳደራል ካንተ ጋር ተወዛዋዦች ካላችሁ አስቡበት እዚህ መጣችሁም ከትኩሜ ጋር አብራችሁ ብትጨፍሩ ደስ ይለናል ንጋት ሙዚቃውን ክፈትልንና የዛ ሳተና የሰመጥሩ ቆራጡ ጀግና ይሰለፈና ፍረስ ከግረኛ እኔ ነኝ አለ ይሞክረኛ ደሞዝ ደግሞ ይከፈላለሁ ስራ እንጂ እንደዚህ ብሮ ነበረ እኔ ፈገደኛ ባጎ ፈገደኛ ስራ ሆና ደሞዝ አርፈሪግም ደሞዝ ከሌለ ይሰላለሁ ቢሄ ነበረ እና ቅዳሜ ይሰላለሁ መጫወት የምትችለው ምን ምንድን ነው አቻት ጎጃም ሶቆጣ ጎንደርኛ ትግራይኛ ጉራጌኛ አዊኛ ትንሽ ሞክላለሁ ትወደው የትኛውን ነው የምትወደው ሶቆጣ እና ጎጃም ማግኔትም እኔ ጎጃም ነኝ መቼ ነው ወደ ሀገር የምትመለሰው በመስከረም ወደ ጃፓን ይሄዳለሁ መስከረም አሁን ሶስት ወር በኋላ አይመስለኝም ሶፍትዌር ባውነት አምስት ወር ምናልባት ሶፍትዌር አይመስለኝም የክርስትና ስምህ ማን ነው ወንድ ሚካኤል ኢትዮጵያ ለአንድ አመት ከስድስት ወር ብቻ ነው የቆየኸው ግን የኢትዮጵያን ጭፈራም ቋንቋዋንም በአንድ አመት ከስድስት ወር በደንብ ችለህ ለዚህ ለፕሮግራማችን በቅተሃል ሌላ ስለ ኢትዮጵያ ያየኸው ደስ የሚልህ የምትነግረን ነገር አለ ሁሉም ነገር ይበዛታለሁ አገሩ ሰዎች እና ቡና ሻይ ማኪያቶ ቦምቦሊኖ እስክስታ እና ኦርቶዶክስን በጣም ይበዛታለሁ አዎ ትዳር ለመያዝ አላሰብክም ታዲያ እዚህ ለማግባት ሚስት ነው